እንግዲህ አሁን ያው እንደምታወቀው ትግራይ ያው ከዚህም በፊትም በሰላም ነው የምታወቀው፣ ብዙ በጦርነት የምታወቅ ሀገር አይደለችም። ነገር ግን ትግራይን ለመድፈር የሚመጣ ኃይል ካለ ደግሞ ያው ከማንም በፊት ያው ዝግጅ ነኝ እኔ እንደ ራሴ ማለት ነው። ምክንያቱም በጉልበት የሚያምን ኃይል ካለ ያው እኛ ደግሞ በጉልበትም እናሳምነዋለን። ስለዚህ ያለኝ ዝግጅነት ያው ከማንም በላይ ያው ዝግጅ ነኝ። ስለዚህ ከህብረተሰብ ጋር ሆነን እኛም ያው በልማት በጦርነት ብቻ ሳይሆን በልማትም ከህብረተሰብ ጋር ጎን ሆነን እንደምንሰራ ነው። ክልላችን ውስጥ ማስጠበቅ ነው ከኛ የሚጠበቀው። ከህዝባችን ጎን ሆነን የህዝባችን ሰላም ማስጠበቅ ነው ዋናው፣ ሌሊት ከቀን አንተኛም። ለዚህ ህዝብ ለምን የፈለገ መስዋዕት አልከፍልም የሚል ስሜት ያድርብሃል በውስጥ። ስለዚህ ያን ከፍተኛ ስሜት በውስጥ አለ፣ ህዝቡም ጦሩም ማለት ነው። በተለይ እዚህ ጋር ያለው ኃይል ህዝቡ ላይ ያለውን ፍቅር የተለየ ነው። በቃ ከራሱ በላይ ህዝቡ ላይ ነው ያለው ፍቅሩ። ህዝባችን ጎን ሆነን ልማታችን ለማስቀጠል የፖለቲካ ብልሽት ያለውም ለማክሸፍ የተለያየ አይነት እንቅስቃሴ የፖለቲካ ብልሽቶች አሉ። እነሱን ዘግተን ድንበር ተሻግረን የምናደርገው ነገር የለም። ድንበር ተሻግሮ ለሚመጣ ለመመከት እና ለማክሸፍ ዝግጁ የሆነ ኃይል ይዘናል። ዝግጁ የሆነ ስራም እየሰራ እንገኛለን ማለት ነው። ሰላማችን በክልላችን ውስጥ ያለውን ሰላም ንጹህ አየር እንዲተነፍስ ህዝቡም ልማታችንም ቀጣይ እንዲሆን ከፍተኛ ጥረትና ሌሊት ከቀን እየሰራ ይገኛል ማለት ነው።